አድማጮቻችን በዛሬው ልዩ ፕሮግራማችን በሀገራችን ጉዳይ ሰለቸኝ ደከመኝ ሳይሉ ሙሉ ጊዜያቸውንና ኃይላቸውን ለኢትዮጵያና ኢትዮጵያውያን አንድነት ህብረት በሄዱበት ሁሉ ያስተምራሉ ያወያያሉ ያስታርቃሉ ችግሩንም በማዳመጥ የመፍትሄ ሐሳብ ይሰጣሉ። እኚህ አባታችን ረዳት ሊቀ ጳጳስ ብፁዕ አቡነ መቃርዮስ ለኢትዮጵያ ወጣቶች ድምጽ የሚከተለው መልእክት አስተላልፈዋል። አባታችን ብፁዕ አቡነ መቃርዮስ ገበየው ደስታ አባላለሁ ጥሪያችንን አክብረው ለውይይታችን ፈቃደኛ መሆኖ በአድማጮቻችን ስም ምስጋናዬን አቀርብና ወደ ጥያቄ እገባለሁ። እኔም አመሰግናለሁ አክብሮት ሰላም ቻው ተለቅ እግዚአብሔር ይቅልኝ ዘመን ሰላም ዘመን በረከት ዘመን ያድርግልኝ አሜን አሜን። አባቴ አባታችን ከዚህ በመቀጠል መጠይቆት በተለያዩ ጊዜ ኢንተርቪው ሰጥተዋል በተለይ ብዙሃኑን የኢትዮጵያ ህዝብ ፍላጎትና እምነት በመደገፍ ከፍተኛ አስተዋጽኦ ያደረጉ ይገኛል። እና በዚህም በአብዛኛው በአሁን ሰዓት ኢትዮጵያ ውስጥ እየተደረገ ያለውን ብዙ ነገሮች ያውቃሉ ይሰማሉም በተለይ በቤተክርስቲያናት አካባቢ ብዙ በደሎች እየተፈጸሙ ነው። ይሄን እንዴት ይመለከቱታል? የቤተክርስቲያን በደል አሁን አይደለም ያው ከወያኔ ስር ከወደቀች እስካሁን ድረስ ቤተክርስቲያኗ በደል እየደረሰባት ነው እኛም በደል እያደረስንባት ነው ያለ ነው። ለሀገራችን የማናስብ በትክክል ህዝባችንን እየተጎዳን ህዝባችንን እየታሰረ ህዝባችንን ችግር እየደረሰበት እያለ ያንን በትክክል የማንመለከት ሰዎች ሆነን ነው እየተገኘን ያለ ነው። በጣም ነው ማዝነው። በተቻለ መጠን ሀገራችን በጣም በችግር ውስጥ ላይ ህዝባችንን ተዋረደበት ዘመን የምንለው አሁን ዘመን ነው። ብዙ መሪዎች አልፈዋል፣ ብዙ ተፈራርቀዋል። እንደ አይነት የተበላሸ አስተዳደር እንደ አይነት አመራር ያየንበት ክፍለ ዘመን ይሄን ነው። የኢትዮጵያ ቤተክርስቲያን ለልጆቿ ማሰብ ግዴት አለባት። የኢትዮጵያ ቤተክርስቲያን ሊቃውንት ቤተክርስቲያን ነው። ሊቃውንት ቤተክርስቲያኑ ካህናቱ፣ መነኮሳቱ፣ ዲያቆናቱ፣ ጳጳሳቱ ወዘተርፈ ብዙዎቹ ሁሉ ለሀገራቸው የሚያስቡ መሆን አለባቸው። ስለ ሀገር ማንሳት ስለ ሀገር መናገር ሲባል ህዝብ ሲታሰር፣ ህዝብ ሲደበደብ፣ ህዝብ ሲጨፈጨፍ አፍ አውጥታ ማትናገር ወይም አፍ አውጥተው የማይናገሩ ሊቃውንት ቤተክርስቲያን ከሆኑም የኢትዮጵያ ቤተክርስቲያን አባሎች ናቸው እያሉ ወስድ የኢትዮጵያ ቤተክርስቲያን ከሀገር ጋር አብሮ የተያዘ ነው። ሀገራችን ማለት ቤተክርስቲያን ነው። ቤተክርስቲያናችን ደግሞ ከሀገራችን ከኢትዮጵያ ጋር አብራ የተሳሰረች ናት። ስለዚህ አንድ ህዝብ አንድ ሀገር ብላ አስተባብራ ያዘች ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በአሁኑ ሰዓት ያለነው አባቶች ግን ለሀገራችንም የምናስብ አይደለንም። ግን እንድናስብ በዚህ ዘመን አምላካችን ይህ ዘመን ለሀገራችንም የምናስብ የታሰሩ ወንድሞቻችን የሚፈቱበት ዘመን የተበታተነ ህዝባችን ከስደት የሚመለስበት ዘመን የወያኔ እድሜ በአጭሩ የሚቀጭበት ዘመን እንዲሆንልን የአምላካችን ቅዱስ ፈቃድ እንዲሆንልን ለመጠየቅ ፈልገው። ስለዚህ ቤተክርስቲያናችን የችግር ውስጥ ላይ ነው ያለችው። ቤተክርስቲያን ችግር ካለች ሀገራችን ችግር አለች ማለት ነው። ስለዚህ ቤተክርስቲያናችን ከዚህ ነፃ መውጣት አለባት የሚል እምነት አለብኝ። ለህዝቧ ለኢትዮጵያ ህዝብ የምታስብ ቤተክርስቲያን መሆን አለባት። ይቺ ቤተክርስቲያን ልጆቿ ብላ አቅፋ የያዘችንን ሀገራችንን እንደ ሀገራችንን ስንኖር ብቻ ነው። ስለዚህ አሁን በአሁኑ ሰዓት ወያኔ ሀገር እንደሌለን እያሳጣን ነው ያለ ነው። ስለዚህ በገዛ ምድራችን ባዕዳን ስለሆንን የመንግስት ለአንዴና ለመጨረሻ የምናስወግድበት ዘመን እንዲሆን ነው አደራ ምለው። ስለዚህ መልካም ነው። እንደው ከዚህ በተጨማሪ የምጠይቀዎት ነገር ቢኖር በሀገራችን ኢትዮጵያ ውስጥ በተለያዩ ጊዜ በተለይ በቤተ ክርስቲያኑ አካባቢ እጅግ አንዳንድ በጣም የሚዘገንኑ በደሎች እየተፈጸሙ ይገኛል። ለምሳሌ ባህታያኖች ሲገደሉ ሁሉ ይሰማል። በዛን ጊዜ እርግጠኛ ነኝ እርሶም በዛው አካባቢ ነበሩ። በስጢፋኖስ ቤተክርስቲያን አካባቢ
እንዲህ አይነት ነገር ተፈጽሟል ምን ይላሉ ይሄን በተመለከተ የሚያውቁት ነገር ካለ ቢነግሩኝ ይትማ የየርስተልን ባይታው ፈቃደ ስላሴ ሲገደም እኔ በሀገር ውስጥ ላይ ኢትዮጵያ ውስጥ ላይ ነበርኩኝ ፈቃደ ስላሴ ምንም የበደሉት የፈጸሙት ነገር የለም በዛ ሰዓት ላይ ሰላም ፍጡር በሚል ነው ያው በነበሩት ፓትርያርክ በቤተሰቦቻቸው አማካኝነት አባ ጳውሎስ አማካኝነት በአምስት ጥይት ተተኩሶ ነው ግንባራቸውን በዚያም በቅዱስ እስጢፋኖስ አደባባይ እንደ ዘካርያስ ወለባራኪው የሞቱት ንባታው ማለት ነው። ምንም የበደሉት ነገር የለም፣ ምንም ያጠፉት ነገር የለም። ለእውነት እሳቸው ሰይፍ ይዘው ሊመቷቸው ነበረ የሚል አባ ጳውሎስ አድርገውት የነበረ ቆንጆ ብረት ነበረ ማለት ነው። ስለዚህ ውሸት ነው። ስለዚህ አሁንም እቺ ቤተክርስቲያናችንን እያገማናት ነው ያለ ነው። እውነተኞች ካህናት ሊኖሯት ይገባል። ለቤተክርስቲያናቸውን የሚያስቡ ለሀገራቸውን የሚያስቡ ለመንግስት የማይፈሩ ጎበዞች ጠንካራዎች ሊሆኑ ይገባቸዋል ብዬ ነው የምመስለው። ለጥቅማ ጥቅም ለገንዘብ ስንል ግን እምነታችንን ወደ አደጋ እየጣልናት ህዝቡ እየናቀን ነው ያለ። በአሁኑ ሰዓት ብፁዓን ሊቃነ ጳጳሳት ሆኑ ለሀገራቸው ሊያስቡ ይገባል። ፈሪዎች ሊሆኑ አይገባም። በሀገር ቤትም ያሉ በውጭ ሀገርም ያሉ አባቶች ኢትዮጵያን የኢትዮጵያን ህዝብ በአሁኑ ሰዓት እያለቀሰ በአሁኑ ሰዓት የኢትዮጵያ ህዝብ ወደ ችግር ወደ ትልቅ ፈተና እየገባ ስለሆነ ከዚህ ከፈተና የምናወጣበትን አንደኛ በጸሎታችን፣ ሁለተኛ ደግሞ በውጭ ላይ ያለው ሰራዊቱን እየደገፉ ባላቸው አቅም መሰረት ህዝባችን በዚህ በዘመነ ዮሐንስ ወንጌላዊ ወያኔ የሚወገድበት የኢትዮጵያ ብርሃንና ትንሣኤ የምናይበት ዘመን እንዲሆንልኝ በራስ በኩል እመኛለሁ። በጣም ተዋርደናል፣ በጣም ተዋርደናል፣ በጣም ተዋርደናል። የኢትዮጵያ ህዝብ ሆይ ለአንድና ለመጨረሻ ለህልውናህና ለአንድነት እንድትነሳ ከማለት በስተቀር ሌላ መናገር የለኝም። ወደዳችሁም ጠላችሁም በምንም አይነት አስቀድሞ ከህይወቴ በፊት ሀገሬ ስትኖር ብቻ ነው። ሀገር ስትኖር እኔ አለሁም እናንተም አላችሁ ማለት ነው። ሀገራችን ከደማችን፣ ሀገራችን ከህይወታችን፣ ሀገራችን ከአለኝታችን ነው። በዛ በዚያ በእናንተ ዙሪያ ያሉትን ኢትዮጵያውያን በሙሉ ወጣቶች፣ ሽማግሌዎች፣ ያላችሁ ወንድሞች፣ እህቶች በሙሉ ለሀገራችሁ ተሰለፉ። ሀገራችንን ችግር ላይ ነው ያለችው። ሀገራችን ፈተና ላይ ነው ያለችው። ሀገራችን ስቃይ ነው ያለችው። ወጣቱ እየተሰደደ ነው። ወጣቱ እየተባረረ ነው። ከሀገር እየወጣ ነው። በባህር እየሰጠመ ነው። አንገቱ እየተቀላ ነው። ስለዚህ ይህ ትውልድ ለማዳን ለአንድና ለመጨረሻ አምላካችንን ይዘው ይህንን አደገኛ የሆነ እየከፋፈለን ያለው መንግስት ልናነሳውና ልናስወግደው ይገባል የምን እምነት ስላለኝ እግዚአብሔርም ያደርገዋል። አሁንም እግዚአብሔር ያደርገዋል። የኢትዮጵያ ትንሣኤዋን ያሳየን ከማለት በስተቀር ለምናገረው ነገር የለኝም። አባታችን ከዚሁ ጋር በማያያዝ ልጠይቆት የምፈልገው ነገር ቢኖር ምንድን ነው፣ በሀገራችን ኢትዮጵያ በቀደምቱ መንግስታት የኦርቶዶክስ ቤተክርስቲያን ተከብራለች የሚሉም ሰዎች አሉ። እንደገና ደግሞ በአሁኑ በዚህ በያዝነው በምንመለከትበት ጊዜ በዚህ በወያኔ ስርዓት ኢትዮጵያ ውስጥ የተለያዩ ቦታዎች በመንግስት እየተወረሱ ለተለያዩ ውጭ መንግስታት እንደ ሳውዲ አረቢያ እንደ ቻይና ላሉ ሀገሮች ለስኳር ማምረቻነት እየተሸጠች ይገኛል ይባላል። መሬት እየተሸጠ ቦታው እየተወሰደባቸው አብያተ ክርስቲያናት እየፈረሱም እንደሆነ ይሰማል። እንዴት ነው ይሄንን በተመለከተ እርሶ ከኛ የበለጠ ቀረብ ብለው ስለሚያውቁ በዚህ ላይ እንደው ያለውን አስተያየትና የሰሙትን ቢያካፍሉን። የኢትዮጵያ ቤተክርስቲያን በእውነቱ ያው ተከብራ የኖረች ቤተክርስቲያን ናት። በአሁኑ ሰዓት ግን
የቻይና ህዝብ ይሁን የአረብ ህዝብ ይሁን የመንግስት የሽፍታ መንግስት እስካለ ድረስ መሬታችንን እየተሸጠች መሬታችንን እየተረወጠ አደጋ ላይ ነው ያለው። ነገ ወዴት እንደምንገባ ግን ግራ ይገባኛል። እየሳቀን እያፌዝን ነገ ወያኔ ገንዘብ የሚያጣበት ጊዜ የኢትዮጵያ ህዝብ እንዳይሸጠው ነው የሰጋለው። መሬት ከተሸጠ ሀገራችሁ አይደለችም እና የሚለውን እንደ ባዕዳን ሆነን ስለምንቆጠር ይህ የሚሸጥበት መሬት አደጋ ስለሆነ የኢትዮጵያ ህዝብ ተባብሮ ሊያቆመው ይገባል እምነት አለኝ። መሬቱ ለኢትዮጵያውያን ኢትዮጵያውያን ለኢትዮጵያውያን መሆን ይገባዋል እንጂ የአረብና የቻይና መሬት አይደለም። የኢትዮጵያ መሬት ነው። የኢትዮጵያ ህዝብ ንብረት ነው። የወያኔ ንብረትም አይደለም። የኢትዮጵያ ቤተክርስቲያን ከነዚህ ካድሬዎች ስለሆኑ የካድሬ ስራ ላይ ስለሚያራምዱ ከዚህ ሽፍታ መንግስት ሆና ሀገሪቷና መሬቷን የገዳን መሬት የአባቶችን መሬት የቅድስና ቦታዎችን በመሸጥ በመለወጥ አሳልፎ በመስጠት ከተጠያቂነት አያመልጡ። ይሄ ምን ነቃ ይገባል። ዝም ብሎ በደመነፍስ እየተጓዝን ለሚቃወሙ ሰዎችን መስደብና በማዋረድ አንዴት ልንለውጠው አንችልም። ሁሉ ጊዜ የጀግንነት ባህሪ ይኑረን። በምድር እንደ አባቶቻችን እንደምንበላ የዘለቀ እና አጼን ግን አጼ ቴዎድሮስን ሀገራችንን ማዳን ይገባናል የምን እምነት አለኝ። እቺ ቤተክርስቲያን ነገር ትሸጣለች፣ እቺ ቤተክርስቲያን ነገር ትለወጣለች እየሰጋን ያለ ነው። እናንተ ስለ መሬት ነው ህዝብ እኮ ምን አላማ እንዳለው እኔ ግራ ነው የሚገባኝ። የኢትዮጵያ ህዝብ እንዲህ አልነበረም፣ ጀግና ህዝብ ነበረ። ለዚህ መንግስት ለምን ምን አዝሜት እንደተበተነብን አይታወቅም። ስለዚህ ይህንን መንግስት ሁላችንን ተባብረን መሬታችንን እንዳይሸጥ የገዳምን አንጥረ ሀብቶችና ቅርሶችን እንዳይመዘበሩ ለማድረግ ሰጥተን የመስራት ኃላፊነት አለብን። በየቦታ የወያኔ ካድሬዎችን እናንተ በማዳከም ለሚናገሩ ሰዎች ግን አጥብቀን እንቃወማለን፣ አጥብቀን እንቃወማለን። ቅዋሚያችንን በአፋችን ብቻ ሳይሆን ህዝቡ በተግባር ያሳይ ይገባዋል። ይህ ዘመን ዮሐንስ ወንጌላዊ ነው። ኢትዮጵያ ነፃ የምትወጣበት ዘመን እንዲሆን እመኛለሁ። ወንድም ስላቀረብክልኝ አመሰግናለሁ። እግዚአብሔር ይስጥልኝ። አቡነ መቃሪዎስ፣ አንድ ሌላ ጥያቄ የምጠይቀው ነገር አለ። ምክንያቱም በዚህ በዲያስፖራው በተለይ በተለያዩ በኢሮፕም በአሜሪካም በአውስትራሊያም በተለያዩ ቦታዎች እየተጋበዙና አንዳንድ ነገሮችን እንዲያቀርቡ እየተጠየቁ ቡራኬም እየሰጡ ይገኛል። በዚህም ሰዎች በሚመለከቷቸው ጊዜ እኛ በምንመለከተው ጊዜ በውጪ የተለያየ አመለካከት ያላቸው የተለያየ የፖለቲካ አካሄድ ያላቸው ሰዎች አሉ። እንደዚህ እየሄድን ደግሞ ወያኔን ተበታትነን ለመጣል ማንችልበት ደረጃ ላይ እየደረስን ይገኛል። ስለዚህ እርስዎ ምን አይነት አስተያየት ይሰጣሉ? ይህን በተመለከተ ይህ ተበታትን ያለው የፖለቲካ ሲስተም ለኢትዮጵያ ይሰራል። ወያኔ የሚፈልገው ይሄ ነው፣ አንድነት ነው። የዚህ የፖለቲካ ድርጅት ሲሆን የዚያ የፖለቲካ ድርጅትን ወደ አንድነት መሰባሰብ ነው። 20ና 60 ባልሞሉ ሰዎች የፖለቲካ ድርጅቶች ናቸው ብለው መናገር ቁም ነገር አይኖረው። እነዚህ 50 ሰዎችም ወደ አንድነት መምጣት አለባቸው እንጂ አንደኛ የወያኔ ተግባር የፖለቲካ ድርጅቶች ወደ 60ና ወደ 80 ተበታትኖ እርስ በራሳቸው ተነጣጥሎ እንዲጠፉ ነው የሚፈልገው። እኛ ግን ብልሆች መሆን አለብን፣ ወደ አንድነት መምጣት አለብን። አሁን ወደ አንድነት በሚመጡበት ጊዜ ወያኔ ጭንቀት ውስጥ ላይ ነው ያለው፣ ወያኔ ፈተና ውስጥ ላይ ነው ያለው፣ ወያኔ ስቃይ ቦታ ላይ ነው ያለው። ስለዚህ አንድነታችን ኃይል ልሰጠን ስለሚችል ከመበታተን በተለያየ ዝም ብሎ እንዲያደረገ የአንድ ፖለቲካ ድርጅት መክሰስ መወንጀል፣ ይህ የኢትዮጵያዊነትን ባህሪ አይደለም፣ የጀግንነትን ባህሪም አይደለም። የሰነፎች ውጤት ነው። ወደ አንድነት መምጣት ግን የጀግንነት ውጤት ነው። ስለዚህ
ይህን ነው ላስመር የምፈልገው በተፈቀደ የተለያየ ስም ቢሰጡ ምንም ተርባ ቢጫጫ ባሉ ቀጫ ባሉ አባቶቻችን በምንም አይነት የወጣኒ ሲስተም እየሰማን ወይም የወያኒ መልእክቶችን በየቦታ ለሚያሰሙት የፕሮፓጋንዳ መንፈስ ኢምንት ለአንዳችና ለሰኮንድ ሰዓት ላይ ልንፈራቸው አይገባል። ስለዚህ በተቻለ መጠን ግን የፖለቲካ ድርጅቶች በሙሉ የዚህ ድርጅት ነኝ የዚህ ድርጅት ነኝ አሁን አይሰራም። አዳራሹ እየሰበሰው ማውራት አይደለም፣ ወደ ተግባራዊ ወደ አንድነቱ ወደ ጀግንነቱ ወደ ምድር ስራ ላይ መዞር እንጂ ልግን እንዲሆና እንዲሆናል ምን ያንዱ ወጣ ያለውን ጭግላ ጭግላትን እየመጡ ይሄ ማበራሸት አይሰራም፣ ተቀባይነትም አይኖረውም። ይህን አይነት የፖለቲካ ድርጅት ካላቸው ከመክሰር በስተቀር ወደፊት ሊቀጥሉ አይችሉም። ለዚህ አመሰግናለሁ። እሺ፣ አቡነ መቃሪዎስ አባታችን በአገር ውስጥም ሆነ በውጭ ለሚገኙ ኢትዮጵያውያን በእርሶ በኩል ሊሰጡት የሚፈልጉት ብራኬም አስተያየትም ካለ እንደው ቢሰጡን እንቀበላለን። አባታችን አመሰግናለሁ። እግዚአብሔር ይስጥልኝ። እኔ ዘመን የበረከት ዘመን፣ የአንድነት ዘመን፣ የመንፈስ ቅዱስ ዘመን ኢትዮጵያ ከችግሯ ተላቃ ከዚህ ከአደገኛ ሽፍታ የሆነ መንግስትን ተላቃ ነፃ የምትወጣበት ዘመን አድርግልን። በስደት ያላችሁ ኢትዮጵያውያን ሁሉ ለሀገራችሁ ለነፃነታችሁ ለቤተሰቦቻችሁ የምታስቡበት ዘመን ያድርግልን። ይህ ዘመን በተለይም ወንጌላዊ ዮሐንስ እንደማን እንደሚጠፉ እንደማን እንደሚተርፉ ስለማይታወቅ አባቶቻችን በዙሪያ በየገዳማቱ በየበዓቱ በየሸንተረሩ በየሸለቆ ያላችሁ ሁሉ ለሀገራችሁ ጸልዩ። ይህ አደገኛ መንግስት የሚወገድበት ዘመን እንዲያደርግልን ሁላችሁም አንዳንድ አቡነ ዘበሰማያትን እንድትጸልዩ እለምናለሁ። ይሄ በዚህ በውጭ ያላችሁ ኢትዮጵያውያን ሁሉ ከጀግኖች ወንድሞቻችሁ ከጀግኖች ልጆቻችሁ ጋር እንድትተባበሩ ለሀገራችሁ ነፃነት ለሀገራችሁ ራዕይ እንድትሰለፉ በሕያው እግዚአብሔርና በድንግል ማርያም አደራ እላለሁ። ለሀገራችሁም አስቡ። ተነሱ ተነሱ፣ ኢትዮጵያንን እናድን። ተነሱ ተነሱ፣ ኢትዮጵያንን እናድን። ይቺ ሀገር እግዚአብሔር የሆነችው ሀገር እየጠፋች ስለሆነች ከመጥፋቷ በፊት እናድናት። እግዚአብሔር አምላካችንን ዘመኑ የሰላም ዘመን ያድርግልን። በአጠቃላይ በስደትም በአውሮፓም ያላችሁ፣ በካናዳም ያላችሁ፣ በአውስትራሊያም ያላችሁ፣ በአፍሪካም ያላችሁ፣ በእስያም በጠቅላላ በዓለም ያላችሁ የተበታተናችሁ ኢትዮጵያውያን ሁሉ ሰላም አግኝተን ለሀገራችን ልማት የምንሰራበት ዘመን ያድርግልን። እግዚአብሔር ዘመኑ የሰላም ዘመን ያድርግልን። እናንተም ይባርክልን ይቀድስልን። ወስብሐት ለእግዚአብሔር። አሜን። አመሰግናለሁ። እግዚአብሔር ያክብርልን። አሜን። አባታችን አቡነ መቃሪዎስ ለኢትዮጵያ ወጣቶች ድምፅ ለሰጡት ኢንተርቪው ቃለ መጠይቅ እጅግ አድርጌ አመሰግናለሁ። በአድማጮቼ ስም በሌላ ጊዜ እንደዚሁ በተመሳሳይ ፕሮግራም እንደምንገናኝ ተስፋ አደርጋለሁ። እግዚአብሔር ይስጥልን እላለሁ። እግዚአብሔር ያክብርልን። አመሰግናለሁ። እግዚአብሔር ይስጥልን።